አርማዎቻችን መሰመሻ ነው የምታደምጡት። አብራችሁን ስላላችሁ እናመሰግናለን። ባቡሩ አዲሱ ቲያትር፣ አዳዲስ ቲያትሮች እየበዙልን ነው። ቲያትር ቤቶች ጎራ ብለው ደግሞ ማየት ያስፈልጋል። ለማንኛውም ባቡሩ የሚለው ቲያትር ጀርባ ደግሞ ብዙዎች ማህበራዊ ትስስር ገጽ ላይም የሞካሿት ከዚህ ጀርባም የነበረችዋ ዋናዋን ሰው አግኝተን ስለ ቲያትሩ ምን ጠይቃታለን። ራሄል ናት። ራሄልን እንግዲህ በተለያዩ ቲያትሮች እናውቃታለን። ረዳት አዘጋጅነት ጀምሮ በአዘጋጅነትም የሰራቻቸው ስራዎች አሉ። አዲስ ቲያትሯን ይዛ ስትመጣ ነባሩን ደግሞ እሱ ያዘጋጃችሁን ታስወርዳለች፣ ባዶ እግር ማለት ነው። ለማንኛውም ባቡሩ ቲያትርን መነሻ አድርገን እናወራለን። ራሄል በጣም አመሰግናለሁ። በቅድሚያ እኔም አመሰግናለሁ በጣም። እንኳን ደስ አለሽ። እንኳን አብሮ ደስ አለን። ሙሉነት እንኳን ደስ አለሽ ስትባይ እንኳን አብሮ ደስ አለን ለማለት ምክንያቱም ቲያትሩም ከታየ በኋላ ብዙ አበሳ አለው መሰለኝ። ያለመርካት አለ ቢሆንም ግን በቃ ደስታ ደግሞ ደስ ይላል። ይሄ እንግዲህ ባቡሩ ቲያትር በኮቪዱ ጊዜ የተጀመረ በውስን ሰው የሚሰራ ቲያትር ነው። ተስፉ ብርሃኔን አይቼዋለሁ። እንግዲህ ተስፍሽ አዳዲስ ቲያትሮች ላይ ነባሮቹ ላይም እያገኘ ነው ነው እንደ እድለኝነት ይሰማሻል? ምክንያቱም ትንሽ ያጣነው ጊዜ ነበር፣ አሁን እየተመለሰልን ስለሆነ በጣም እድለኝነት ይሰማኛል። በተለይ ደግሞ አሁን ላይ በማግኘት የሱን በጣም እድለኛ ነኝ ብዬ ነው የማስበው። ገና ከክበብ ጀምሮ እነሱም ሲሰሩ እኛም እዚህ ከነ ቢኒያም ወርቁ ጋር ስንሰራ እንተዋወቃለን፣ ግን የመስራት አጋጣሚው ተፈጥሮ አያውቅም ነበረ ከዚህ በፊት እንደዚህ ተገናኝተን። አሁን ግን አጋጣሚው ተፈጥሮ አብረን በመስራታችን እጅግ በጣም እድለኛ ነኝ። የምታደንቀው ተዋናይ ነው። ወላ ዲሲፕሊን በል ወላ አክቲንግ፣ ለሙያው ያለው ክብር እንደውም አንተን ያሸማቅቀሃል። ቀድሞ ነው የሚገኘው። ባቡሩ አዲስ ቲያትር ነው። ስሙን ስሰማ የዝግጅቱ እንዴት ያለ ይሆን ባቡርና ይሆን እያልኩኝ ሳስብ ነበር። እንዴት አዘጋጀሽው? ከዚህ ጀርባ ያለሽ ሚናን እናንሳ። ስክሪፕቱን ገና ሳገኘው ባቡሩ ራሱ ውስጥ ሆኖ ቆሞ እንዲሰራ እና ባቡሩም ስቴጅ ላይ እንዲሽከረከርልኝ ብዙ ጣርኩኝ፣ በጣም ብዙ። ግን ካለው ተጨባጭ ሁኔታ ያን ነገር ማሳካት አልቻልንም፣ ከውጭም ከውስጥም ባለው። ስለዚህ ዋናው ሀሳቡ ላይ ነው። እኔ ሀሳቡ ወዳለው ሀሳቡን በተዋናይ ታግዞ ወደ ተመልካች ለማቅረብ ነው አሁን ጥረት ያደረግኩት። ባዶ እግር ቲያትርሽን ከመድረክ አስወርደሽ ነው ይሄኛውን ቲያትር ደግሞ ወደ አዲስ ቲያትር የምትመጪው እና ግጥምጥሙ በጣም ገርሞኝ ነው። ግጥምጥሙ ብቻ አይደለም፣ አሁን ስታወራው ነው የሰማሁት። ባዶ እግር ባ ባቡሩ ባባ ትወጫለች። ምን ወዳለው እኔ ርዕሱን ጸሐፊዎቹ ናቸው የሚያመጡት። ባዶ እግር በቂ ጊዜ ታይቷል፣ ከአራት ዓመት በላይ ታይቷል። በጣም እድለኛ ቲያትር ነው። ግሪክ ድረስ ሄዶ የተሰራ ቲያትር ነው። በአማርኛ የተለየ ነገር አለኝ እሳቢውንም ሀሳቡን ውስጡ ስለምወደው በጣም ግን ያው መውረድ ባለበት ሰዓት ይወርዳል። ሌሎች ቲያትሮች ደግሞ መተካት ስላለባቸው ባቡሩ መጣ። ግን ምንድነው የተሰማኝ እውነቱን ለመናገር ምንም። በጣም ጥሩ። እንግዲህ ባቡሩን አድማጮቻችን ገብተው እንዲያዩት እንመኛለን። መልካሙን ሁሉ እመኝልሻለሁ። አሚን። እኔም አመሰግናለሁ። ኑና አብረን እንሳፈር ወይም እንጓዝ በባቡሩ። በጣም ጥሩ። መልካም ጊዜ። ባቡሩ ቲያትር ላይ በመሪ ተዋናይነት የሚተውነው ተስፉ ብርሃኔን አግኝተናል። ተስፍሽን ባለፈውም እንዲሁ አዲስ የሚመጣ ቲያትር አለ ከሀረጋ ለዛማሩ ተነው ነበረ። አሁን በጣም ቲያትር ላይ በስቷል። በጣም ደስ ብሎኛል ተስፊሽ ስላገኘው። ጊዜው ይህ አመት ያንተ ይመስለኛል። እግዚአብሔር ይስጥልኝ። በጣም ብዙ ይላሉ ማለት የጠፋሁን ልክ ያህል መታሃል፣ በጣም ደስ ብሎናል ምናምን ይላሉ። በጣም እግዚአብሔር ያክብርልኝ ነው የምለው። በጣም ነው የማመሰግነው። አሁን ሀገር ፍቅር የሚታይ ቲያትር አለ፣ ከዛ ደግሞ በልምድ ላይ ያለህባቸው ቲያትሮች አሉ። ሀገር ፍቅርም ደግሞ አእምሮ ተመርቋል። ምን ተሰማ? እንደው በጣም ብዙ እንዳሳለፈ እዛ ቤት። በጣም በጣም በእውነት እኔ በዚህ አጋጣሚ መንግስትም ትኩረት የሰጡ በተለይ መንግስት አመራሮችን የከተማው ትልቅ ከንቲባዋንም ሌሎቹ ነው እስከ ታች እስከኛ ቢሮ ድረስ ያሉትን ሰዎች በጣም ነው የምናመሰግነው። እንደ ሀገር ፍቅር ለተደረገልን እየተደረገልን ላለው እንክብካቤ ደስ ብሎኛል። በጣም ነው የምናመሰግነው። ጥሩ ወኔ ላይ ነው ያለኸው። በጣም በእንዲህ አይነት ወኔ አምስትም ስድስት ቲያትርን ቢመጣ የመጫወት ዝግጁነት ደግሞ አጠቃላይ ብቃትም እንዳለ ግልጽ ነው ከበፊቱም አንጻርና ባቡሩ ላይ ተገናኝተናል። ራሄልን እያወራኋት ነበረ። ባቡሩ አለው እንዴ እያልኳት ነበረ። አዲስ ቲያትር ነው። አዲስ ቲያትር ነው። አዳዲስ ልጆችም አሉበት። እንዴት አገኘሃቸው ልጆቹን ከአዲስ ልጆች ጋር መተወን? አዎ፣ አሁን አማኑኤል ይባላል አንደኛው። አንደኛዋ ለምለም ትባላለች። እጅግ ደግሞ የተገረምኩባት
ሁለቱንም ላይ ተገርም ያለው ግን ከሁለቱ ደግሞ በላቀ ሳምራይት የምትባለው ልጅ ላይ በጣም ተገርም ያለው ማለት በቃ አንዳንድ ትውልዶች ይመጣሉ ሻል ያሉ እና ከነዛ ውስጥ ደግሞ ሳምራይትን አግኝቻለሁኝ። አብሮ ይመርሻ አለ፣ ብሩኪ አለች፣ መሰረት አለች። በጣም ደስ የሚል ነው። ልጆቹ ግን በጣም በጣም ደስ የሚሉ ናቸው። እኔ እንጃ በቃ ተስፋህን ያስቀጥሉልሃል። ግን ቲያትር አካባቢ የሚቆየው ሰው ትንሽ ነው ምናምን እየተባለ ብዙ ሀሳብ አስተያየት ይመጣል። ግን እንደነዚህ አይነት ልጆች ደግሞ ምርጥ የሆኑ ልጆች በቲያትር ቤት ውስጥ የሚያሉ እዚሁ ብሔራዊ ቲያትር ተቀጣሪዎች ናቸው። ከእነሱ ጋር ስለሰራው እኔ በጣም ደስተኛ ነኝ። ራሄል ነች የጋበዘችኝ። ቲያትሩን ቲያትር ቤቱን ነው የጋበዘኝ እና ቲያትሩን ድርሰቱን ጥሩ ነው። ግን ይበልጥ ደግሞ እንድሰራ ያደረገኝ እነዚህ ሶስት ልጆች ናቸው። በጣም ደስ ይላል። ባቡሩ ላይ ያለህ ገጸ ባህሪ እንዴት ያለ ነው? በጣም የሆነ ትራያል የሆነ ገጸ ባህሪ ነው። ይሄ ሶስት አይነት ገጸ ባህሪ ያለው ነው። በቃ ከነገሮች ጋር የሚስማማ ነገሮችን በምን መልኩ እንደሚሄድ፣ በምን መልኩ እንደሚያስኬድ፣ በምን መልኩ ደግሞ መጨረሻው ጥግ ድረስ እንደሚያደርስ የሚያቅ ወጣት አይነት ካራክተር ነው። በጣም ንቁ ነው። በጣም ተጫዋች ነው። በጣም ሳቄታ ነው። በዛ ላይም ደግሞ በጣም አላማ ያለው ኢላማ ያለው ሰው ነው እና የተለየ ነው። እስካሁን ከተጫወትኳቸው የተለየ ገጸ ባህሪ ነው እና ቆንጆ አድርገን እየሞከር ነው። ጋይ ደስ ይላል። እንግዲህ ተመልካቹ አዳዲስ ቲያትሮች እየበዛለት ነው እና ጥሩ ጊዜ ይመስለኛል። በተለይ ቲያትርን ለሚወድ ለመመልከት ለሚያስብ ሰው ምን እያየህ ነው ተመልካች ላይ? የሆነ የባከነ ጊዜ ያለ መስሎ ነው የሚሰማኝ ያልሰራሁባቸው ጊዜያቶች እና የማካካሻ እና ደግሞ ለሰውም ፍቅርህን መመለስ አክብሮትህን ማሳየት የተሰጠህን ነገር ሰው የሚመኝልህን ነገር እኔ የምመኘው የምፈልገውን ነገር ነው። ግን ደግሞ ሰው ከኔ በላይ ፈልጎታል፣ ከኔ በላይ ተመኝቶታል እና ይህንን ባደርግ ምንም ችግር የለው። በጣም ደስ ይላል። ተስፍሽ እንግዲህ ቲያትር ላይ ብቻ ሳይሆን ድራማ፣ ተከታታይ ፊልሞች ላይ እናውቃለን። እኔ እንግዲህ ያው ብዙ ሰዎች የማይረሱት እንደ እድሜያችን ነው የምናወራው ጉዲፈቻን አስታውሳለሁ እና ያኔ ከመሲ ጋር የነበራችሁ ትወና ፊልም ሳለው የለል ነው ፊልም እንኳን አሁን የለም ማለት የሚመጡት ጽሁፎች አልማረኩኝ እውነት በቃ ደስ ስላላለኝ ሰው በሚጠብቀኝ ልክ እንዲሆን እፈልጋለሁ። ይህ ነገር እየሆነ ማለት እንዲከፋብኝ አልፈልግም። ጉጉት አላልኩበትም። ካልጓጓሁበት ደግሞ ቢቀርብኝ ይሻላል። ገንዘብ ጥሩ ነው፣ ገንዘብ ይገኝበታል፣ ግን ቢቀርብኝ ይሻላል። ባቡሩ ይበልጥ የምታብብበት ተስፍሽም ይባልበት እንዲሆን እመኝልሃለሁ። ይሄ ብቻ ሳይሆን አዳዲስ ቲያትሮችም እየመጡ ነው። እንግዲህ ተመልካቾች መጥተው አድማጮቻችን እንደሚያዩ እናምናለን። መልካም ጊዜ እመኝልሃለሁ። በጣም ነው የማመሰግነው። ኤፍኤም አዲስ 97.1 ተከታታይ ነኝ። በጣም ነው የማመሰግነው። ሬዲዮ ጣቢያውን በጣም ነው የምወደው። አድማጮቹንም በጣም ነው የምወዳችሁ። አመሰግናለሁ። እናመሰግናለን። መሰንበቻ ይቀጥላል። አብራችሁ ነው